የከተራና የጥምቀት በዓል ድምቀት ከሆነት ውስጥ ወጣቶች በየአካባቢያቸው ተደራጅተው ታቦታቱን አጅበው ወደ ባህረ ጥምቀቱ ሲጓዙ የሚያሳዩት ትዕይንት አንዱ ነው። ከዛ ቀደም ብሎ ደግሞ ታቦታቱ የሚጓዙበት አደባባዩ የሚያርፉበት መንገዶቹን አካባቢ የማስዋብ፣ የማጽዳት፣ የማሳመር ስራ ይሰራሉ። አሁን የምገኝበት ጊዮርጊስ አካባቢ ነው። በዚህ አካባቢ እንግዲህ የዚህ የደጃችሁ ቤት ሰፈር ልጆች፣ የጣሊያን ሰፈር፣ የፒያሳ ልጆች፣ የገዳም ሰፈር ልጆች በጋራ ተሰባስበው አካባቢያቸውን እያሳመሩ እያስዋቡ ነው የሚገኙት። በተለይም እዚህ አካባቢ እንግዲህ ከወዳደቁ እቃዎች በመጠቀም ታቦታቱ የሚያርፉበትን አካባቢ እያስዋቡ ይገኛሉ። እኛም አዲስ ሚዲያ ኔትወርክ በተለያዩ አካባቢዎች ወጣቶች እያደረጉት ያለውን እንቅስቃሴ ልናስቃኛችሁ ወደድን። አብራችሁን ቆዩ። ከገዳም ሰፈር፣ ከጣሊያን ሰፈር፣ ከፒያሳና ከደጃችሁ ቤት ሰፈር ተሰባስበን በማህበር ተሰብስበን በዓሉን በሰላም ለማክበር እየተዘጋጀ ነው። አንዳንድ ነገሮችንም እያየ ነው። እንደምታየው በራሳችን ተነሳሽነት በወዳደቁ እቃዎች ነው ገጣጥመን እንትን ያለው። በህብረተሰቡ በተሰበሰበ ገንዘብ ነው፣ በወጣቱ በማህበር በተዋጣው እንትን የተሰራው። አሁን ደግሞ የምንገኘው ፈረንሳይ አካባቢ የፈረንሳይና የአካባቢ ወጣቶች በጋራ ተሰባስበው ታቦታቱ የሚያርፉበትን ቦታ የሰሩትን ስዕል እያሳያናችሁ ነው የሚገኘው። ከላሊበላ ውቅር አብያተ ክርስቲያናት አንዱ የሆነው የቤተ ጊዮርጊስን ገዳም ወይም ምስል ነው እዚህ ደግሞ ሰርተው አካባቢውን በዚህ መልኩ ያስዋቡት። እነዚህ ወጣቶች እንግዲህ በጋራ ተሰባስበው ታቦታቱን ለማክበር ለማንገስ ጽዳት የማከናወን ቀለም የመቀባት የቤተ ክርስቲያኗን ባንዲራ በየመንገዱ የመስቀልና የማስዋብ ስራ እየሰሩ ነው የሚገኘው። ሁሉም የየራሱ ድርሻ አለው። አሁን ቀለም እኛ እንቀባለን፣ አናጺዎቹ አናጺ ስራ ይሰራሉ፣ ባነር የሚሰሩ ባነር ስራ ይሰራሉ። የራሳችን የተከፋፈልነ ስራ አለ። ግን ይሄ ነው ሳይሆን በቃ አንተ የምትፈልገውን ስራ በመዋያት ትሰራለህ። ያው በዓሉን ለማክበር ሁላችንም ከያለንበት በጽዳትም በምናምን እንደምታዩት ከዚህ በፊት ያው ቤተ ክርስቲያን ነበር የሰራ ነው። አሁን የላሊበላን አድርገን አብያተ ክርስቲያን አንጸን ያው እንደምታዩት በአሪፍ ሁኔታ በዓሉን እንዲያምር አድርገን እናሳልፍ አስበናል። ወጣቱም ከያለበት ተሰባስቦ ከያለበት ወጥቶ በጽዳትም በምን ሙያ አለ በሙያውም እያገዘ በተለያዩ ነገሮች እያደረገ ቀለም በቀለም እያሳመረ በብዙ ነገር እየተጋገዘ እየሰራ ነው። እንደምታየው ይሄኛው ከ20 ቀን በላይ ፈጅቶብናል። የገጠሯን ቤተ ክርስቲያን ለማስመልከት ነው ጎጆ ቤት አድርገን በሳር አድርገን የሰራ ነው። የገጠር ቤተ ክርስቲያኖችም እንዲታወሱና በዛውም ይሄን ለማሳየት ነው። በዚህ መልኩ ወጣቶች በየአካባቢያቸው ታቦታቱን ለማክበርና ለማንገስ ሲሰናዱ ሲዘጋጁ ሰንብተዋል። እንግዲህ ከሰዓት የሚከበረው የከተራ በዓል እንዲሁም በነገ ዕለት የሚከበረው የጥምቀት በዓል ደግሞ በአማረና በደመቀ መልኩ ተከብሮ በሰላም እንዲጠናቀቅ ታቦታቱም ካደሩበት ባህረ ጥምቀት በሰላም ወደ የማደሪያ ቤተ ክርስቲያናቸው ወይም ደብራቸው እንዲመለሱ ህብረተሰቡን በማስተባበር የጸጥታ ስራውን በመምራት ከጸጥታ አካላት ጋር ተቀናጅተው እንደሚሰሩ ነው ወጣቶቹ የነገሩን። እንግዲህ የዚህ የጥምቀትና የከተራ በዓል የፍቅር የትህትና በዓል ከመሆኑም ጋር ተያይዞ ወጣቶች የበለጠ አንድነታቸውን ፍቅራቸውን የሚያጸኑበትም ጭምር ነው። ወጥተናል። ግሩፕ አለ፣ ተከፋፍሏል። ግማሹ ምንጣፉን እንትን ሲል፣ ግማሹ የታቦቱን ስራ ግርግር እንዳይኖር እግራም ከገኝም ሆኖ ህዝቡን በስነ ስርዓት ያስተናብራል። የደካሞችን ደግሞ ቀደም ቀደም ብሎ እንትን ይሰጣል። ሰልፍ እያስኬድን በስነ ስርዓት እንትን እንላለን። ተመዳድበናል፣ ቡድን አለ። ወደ ማስተባበር ዙሪያ እንገባለን። ጸጥታውን በማስተባበር ያው መታወቂያ የጸጥታው አካል የሰጠ መታወቂያ ስላለ ያው እሱንም በማስተባበር ጉዳይ ጸጥታውንም እሱ እንሰራለን። ብዙ ነገር ነው የምንሰራው ማለት ነው። ምን አለ መሰለህ፣ አንድነታችን ነው የሚያሳየን። ይሄ አንድ ኢትዮጵያዊነታችን ነው የሚያሳየን። ኢትዮጵያዊነት እስከ ዛሬ ድረስ ኢትዮጵያዊነታችን ቀጥላለች፣ ከዚህም በኋላም በደንብ ትቀጥላለች። ወጣቱ የተነቃቃበት ሰዓት ላይ ነው ያለ ነው። ምክንያቱም እጅ ለእጅ ተያይዘን ሙሉ ለሙሉ ይህንን ቦታ ማሳመር ብቻ ሳይሆን ይህንን ከማሳመርም በላይ በቤተክርስቲያናችን ላይ የታነጸ ወጣትን ለማፍራት እየሰሩ ያሉት ብዙ ስራዎች ስላሉ እና ወጣቱ ከኛው ጎን ነው። አብረን እየተጋገዝን ነው፣ በሳንቲምም እየተረዳዳን ነው እና አሪፍ ስራ እየሰራ ነው ለአሁኑ።